ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና አነጋጋሪ መረጃዎችን ይዘን ቀርበናል። በመረጃዎቻችን የብልጽግና ከፍተኛ አመራር የሆኑት አቶ ጸጋ አራጌና አቶ ዮሐንስ ቦያለው እጅግ አነጋጋሪ የሆነ መረጃ ወጥተዋል። የበታቹነን አንቀጥልም ይለያልም እያሉ ነው። በርካታ ሚስጥሮችን አውጥተዋል። ምን እንደተደረገና ወደፊትም ምን ሊደረግ እንደታሰበ በዝርዝር አውጥተዋል። ሁለቱ ግለሰቦች ለመንግስት የጭንቁ ስልሳ የሆኑበት የቀሩ አይመስልም። ዝርዝሩን ይዘነዋል። በሁለተኛው መረጃችን ደግሞ በርካቶችን ስላስደሰተው ጉዳይ እነግራችኋለሁ። በአማራ ክልል 200 ቢሊዮን ዶላር የሚያወጣ የብረት ክምር ተገኝቷል። ይህ ከዳሴው ግድብን በላይ ነው እየተባለ ነው። ዝርዝር መረጃውን እናደርሳችኋለን። መከላከያ ሰራዊት ስለ ህወሓት ከራሳቸው ሰዎች የደረሰውን መረጃ አውጥቷል። የህወሓት ሰዎች ለመከላከያ ሰራዊት የሰጡት መረጃ ምንድን ነው? በዝርዝር እነግራችኋለን። እስከ ፍጻሜው ድረስ ምን አዲስን ላይክ፣ ሼር እና ሰብስክራይብ እያደረጋችሁ አብራችሁን ቆዩም። አቶ ዮሐንስ ቦያለውና አቶ ጸጋ አራጌን በሚመለከተው መረጃችን አንጀምርም። አቶ ዮሐንስ ቦያለውና አቶ ጸጋ አራጌ የበታቹነን አንኖርም ሲሉ አረጋግጡ። መንግስት የጀመረውን እጅግ አደገኛውን አካሄድ በፍጥነት ያስተካክል ሲሉም አስጠንቅቀዋል። አቶ ጸጋ አራጌ ያወጡትን መረጃ አቶ ዮሐንስ ቦያለውም ሼር በማድረግ የእሳቸውን ማሳብ መሆኑን አረጋግጠዋል። እነዚህ የብልጽግና ከፍተኛ አመራር የነበሩት ሁለቱ ባለስልጣናት የአሸናፊነትና ተሸናፊነት የበላይነትና የበታችነት መርህ ተቀብለን አንኖርም፣ ይህን ያደግንበት መንገድም አይፈቅድልንም ብለዋል። ፓርቲያችን ብልጽግና አሁንም ራሱን ቆም ብሎ ማየት አለበት ሲሉም አስጠንቅቀዋል። አቶ ጸጋ ያስተላለፉት መልእክትና አቶ ዮሐንስ ቦያለው ያጋሩት ጽሑፍ እንዲህ ይላል። ብልጽግና የሚለው ስማችን በማያሻማ መንገድ ህብረ ብሔራዊ ለመሆኑ ጥርጥር የለኝም። ግብራችንና ምግባራችን ግን ከዚህ በተቃርኖም በአታካች ሁኔታ እየተጓዘ መሆኑ ለማንም ሰው ግልጽ ነው። በኢህአዴግ ውስጥ ለውጡ በተቀጣጠለበት የመጨረሻው ጊዜ ህዝቡን ካስቀየሙትና ካስከፉት ጉዳዮች አንዱና ዋነኛው ፍረጃ ነው። ጥያቄ የሚያነሱ ዜጎችን ትምክተኛ ጠባብ እያልን የጥያቄውን ፍሬ ነገር ተረድቶ መልስ በመስጠት ፈንታም ጥግ እያስያዙ መፈረጅ ዋጋ እያስከፈለ ስለሆነ ከመፈረጅ እንድንወጣ ስምምነት ተደርጎም ነበርም። ሳይውል ሳያድር የለውጥ መስመር ይዘን ተሳፍረናል ባልንበት ጊዜ የቀኝ አክራሪ የግራ አክራሪ እየተባለ በልምምድ የተጀመረው ፍረጃ ዛሬ ወርድ ወርዶ የአማራ ጽንፈኛና አክራሪ የሚል ፍረጃን ተሻግሮ እንደመስሰዋለን የሚል መግለጫ ሲሰማ ያስገርማል። በመሰረቱ አማራ ጽንፈኛ ሆኖም አያውቅም፣ መሆንም አይፈልግም። ይልቁንም ጽንፈኛ መስሎ ከታየው እንኳን ይታገላል። አሁን በፓርቲ ውስጥ ሆነን ጥያቄ የምናነሳ ግለሰቦች እንኳን በፓርቲ ዲሲፕሊን ማዕቀፍ ውስጥ ሆነን በችግሩ ልክ ሳይሆን ካለው ችግር በጣም ርቀን ለምናነሳቸው ጥያቄዎች የተሰጠን የዳቦ ስም ጽንፈኝነት ነው። ይህ ጉዳይ እጅግ አሳሳቢ ነው። መጠየቅ፣ መከራከር፣ ኢፍትሐዊነት፣ ጸረ ዲሞክራሲን፣ አድሎን፣ አምባገነንነትንና ማናለብኝነትን፣ የበላይነትን መታገል የመታደግ መድረክ ብለህ በፈጠርከው ፓርቲ ውስጥ ምንድን ነው ችግሩ? አዲስ አበባ ከተማ በክፍለ ከተማና በወረዳ ደረጃ ያሉ አመራሮች ለእውነትና ለፍትህ ስለታገሉ አሰራር እየጣሰ ነው ብለው ስለተናገሩ በ2014 ዓ.ም ብቻ ስንቶቹ ወጣት መሪዎች ከአመራርነት አልተባረሩም፣ አልታሰሩም? ወያኔም በዘመኑ በሚያስርበት ጊዜ ትምክተኛና የግንቦት ሰባት ተላላኪ ሆኖ አግኝቼዋለሁ ብሎ ነው የሚያስረው። ተለጣፊ ኮድ ሳይሰጥና ታርጋ ሳይለጥፍ አስሮ አያውቅም። አሁንም ይመከርበት፣ ይታሰብበትም። አንደኛ የህዝብ ጥያቄን በአግባቡ አዳምጠን እንመልስም። ሁለተኛ ከፋኖ ጋር ተያይዘው የሚነሱ ጉዳዮች በአግባቡ ይታዩ። ፋኖ ወራ ሲፈጸምበት ህዝቡን ከጥቃት ለመመከት ራሱን ያደራጀ ኃይል እንጂ ሌላ ዓላማ የለውም። ስለሆነም ትንኮሳ አያስፈልገውም። ሶስተኛ በፓርቲ ውስጥ ያለው የመዋቅር ግንባታ አቅጣጫ በአሸናፊነትና ተሸናፊነት፣ በአስፈሪነትና ተፈሪነት፣ በአዛዥነትና በታዛዥነት ሳይሆን በተግባቦትና በመተማመን ላይ የተመሰረተ የውስጥ ፓርቲ ተቋማዊ ግንባታ ይካሄድም። ፍረጃ ይቁም። የመብት ጥያቄ ያነሳን አመራርና አባል ጽንፈኛ ወዘተ እያሉ ማዋከብ ይብቃ። መብታችን ይከበር ብለው የሚታገሉ ወገኖችን ማሸማቀቅ ያለ ቅድመ ሁኔታ ሊቆም ይገባዋል። አራተኛ የሰሜን ኢትዮጵያ ጦርነት በማንኛውም መንገድ መቋጫ ሊበጅለት
ሊታይለት ይገባል። አምስተኛ ብሔር ተኮሪውን በሌላ በማንኛውም መንገድ የሚደረግ የዜጎች ሞትና መፈናቀል ሊቆም ይገባል። መንግስት ከዚህ ችግር ጋር ተለማምዶ ሊኖር አይገባም። እኔ በግሌ ማንኛውንም ያሸናፊነትና ተሸናፊነት፣ የበላይነትና የበታችነት መርህ ተቀብዬ አልኖርም። የሚያኖረኝ ፍትህ፣ እኩልነት፣ መከባበር ብቻ ነው። ዛቻና ማስፈራራትን የሚያምንም የሚቀበልም የሞራል ስሪት የለኝም ብሏል። ወደ ሌላኛው መረጃችን ስንወስዳችሁ በአማራ ክልል 200 ቢሊዮን ዶላር የሚያወጣ ማዕድን ተገኘ። ኢትዮጵያ ከኦጋዴን ነዳጅ አስከትሎ ወሎ ኦፖል ከቦረና ዩራኒየም እስከ አዶላ ወርቅ ከአፋር ጨው እስከ ሰቆጣ የብረት ክምር በተፈጥሮ የታደለች ሀገር ናት። አሁን የተሰማው መረጃ በተደጋጋሚ በድርቅና ጦርነት የሰው ልጅ በረሃብ በሚያልቅበት ዋግምራ 200 ቢሊዮን ዶላር የሚያወጣ የብረት ክምር መገኘቱ ነው። የብረት ክምሩ እንደ ተራራ ሜዳው ላይ ወጥቶ የሚገኝ ሲሆን የኢትዮጵያን ደህንነት ይለውጣል ተብሏል። በአማራ ክልል 200 ቢሊዮን ዶላር የሚያወጣ የኢትዮጵያን የ30 ዓመት የብረት ፍጆታን የሚሸፍን ንብረት ተረስቶ መሬት ላይ ወድቆ ይገኛል። ኢትዮጵያ በአሁኑ ሰዓት በብረት እጥረት ምክንያት ግንባታዎች የሚቋረጡባት ሀገር እንደሆነች ልብ በሉ። የሰቆጣ ህዝብ፣ የዋግ ህዝብ ዛሬም ከ60 ሺህ በላዩ የሚበላው የሚቀምሰው አጥቶ በከፍተኛ ችግር ውስጥ ይገኛል። ዳቦ ላይ ተኝተን ረሃብ እንዲህ ሲያደርገን ማየት ያሳዝናል። የብረት ማዕድን መውጣት ቢጀምር የህዳሴው ግድብ ለኢትዮጵያ ከሚሰጠው ጥቅም በላይ ይሰጣል። ሰቆጣ ማይኒንግ ፕሮጀክት የተባለ ማዕድን ማውጫም ይህንን ብረት ለማውጣት ሙከራ እያደረገ ይገኛል። በአራት ሜትር ስፋት ውስጥ ብቻ 100 ሚሊዮን ቶን የብረት ክምችት ይገኛል። ብረቱ እንደ ድንጋይ ከመሬቱ ጋር ተከምሮ የሚገኝ ሲሆን በሌሎች ሀገሮች እንደዚህ ከላይ ተገኝቶ እንደማያውቅ ተነግሯል። ብረት በተለምዶ የሚገኘው በጥልቀት ከተቆፈረ በኋላ ነው። በዋግ የተገኘው ግን ከላይ ነው። ብረቱን ማንም ሰው የሚለየው ሲሆን በቀጥታ ድንጋይ መሰሉን ነገር አንስተው ከማግኔት ጋር ቢያደርጉት ያጣብቀዋል። ይህንን በቦታው ላይ የተገኙትም ጋዜጠኞች አረጋግጠዋል። ይህ የድንጋይ ክምር በላብራቶሪ ጭምር ተረጋግጧል። ሰው ይህ ሀብት ላይ ተኝቶ እንዴት ይራባል? ሰው ይህንን ያህል ጸጋ ይዞ እንዴት ይለምናል? ኢትዮጵያ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ በማዕድን የበለጸገች ናትም። ተፈጥሮ ያደለቻትን ማዕድን አውጥታ መጠቀም ግን አልቻለችም። እንደ ምክንያት የሚቀርበው እነዚህን ሀብቶቿን መጠቀም ከጀመረች እድገት ይመጣል ብለው የሚፈሩት ታሪካዊ ጠላቶቿ ፕሮጀክቶችን ቀድመው ይመቷቸዋል። በሴራና በአማጺዎች አካባቢውን የሞት ምድር ያደርጉታል። ወርቅ ያለበትን ወለጋና ቤኒሻንጉልን እንዲሁም ነዳጅ የሞላበትን ኦጋዴንን መመልከት ይቻላል። ኦጋዴን ላይ ነዳጅ ያወጣሉ ያሉ የቻይና ኩባንያዎች በተደጋጋሚ ዋጋ ከፍለዋል። መከላከያን ወደሚመለከተው መረጃችን ስንወስዳቸው የህወሓት ሰዎች ህወሓት ለዳግም ወረራ እየተዘጋጀ እንደሆነና በትግራይ አንድ ሰው በ10 ሺህ ብር እየተሸጠ እንደሆነ ለመከላከያ ሰራዊት አስታውቀዋል። ትግራይ ዳግም ለህዝቦቿ ምድራዊ ሲኦል ሆናለች በማለት ንግግራቸውን የጀመሩት እጃቸውን ለማዕከላዊ እዝ ሰራዊት የሰጡ አቶ መውጫ ወርቅነህ ተክላይ ናቸው። አቶ መውጫ ወርቅነህ ተክላይ ህወሓት በህዝቦች ላይ ያደረሰ ያለውን በደል በመረዳት ከሌሎች ጓዳቸው ጋር ተማክረው እጃቸውን ለመከላከያ ሰራዊት ለመስጠት መወሰናቸውን ይናገራሉ። ተወልጄ ያደግኩት ሽራሮ ወረዳ መንጠብጠብ ቀበሌ ነው። ታዲያ ህወሓት የጫረው እሳት ለእኛ ህዝቦች እሳተ ጎመራ ሆኖ እየለበለበን ነው። ትግራይ ተወራለች፣ ትግራይ ተከባለች ይላሉ። ቀጥለውም ሰውን በግድ ወደ ጦርነት እንዲሄድ ያስገድዳሉ ይላሉ። ህወሓቶች ልጆቼን ከማሳድግበት መኖሪያ ቤቴ ድረስ መጥተው መኖር የምትችለው ከእኛ ጋር ተሰልፈ ስትዋጋ ነው፣ ቤተሰቦችም እርዳታ የሚያገኙት ወደ ጦርነት ስትሄድ ነው። እኛ የምንልህን ካልሰማህ ትገደላለህ፣ ልጆችም በረሃብ ይሞታሉ ሲሉኝ ልጆቼን በረሃብ ከማጣብዬ ሳልወድ በግዴ ክላሽ ይዤ ተሰለፍኩኝ ይላሉ። የእርዳታል የሚከፋፈለው በዋት አመራሮች ነው። እርዳታ ለማግኘት የግድ መዝመት አለብህም። ለነሱ ብር ያላዋጣ ልጁን ያልሰጠም የእርዳታ እህል አያገኝም። ሁሉም ነገር በእርሱ ቁጥጥር ስር ነው። ህወሓቶች በራሳቸው ህዝብ ላይ የሚሰሩት ግፍ ከባድ ነው። እኔ ይህንን ሁሉ ችግር ተሸክሜ ነው ወደ ግንባር የገባሁትም። አስታጥቀው ወደ ምሽግ ሲልኩኝ በቃኝ አልኩም። ምክንያቱም ኢትዮጵያን ጨክኜ መውጋት አልቻልኩም። የሰጡኝን ክላሽንኮቭ ጠመንጃ እንዳነገብኩኝ ነው እጄን ለሀገር መከላከያ ሰራዊት የሰጠሁት ብሏል። በተመሳሳይም እጁን ለመከላከያ ሰራዊታችን የሰጠው ወጣት ፀሐይ ንጉስ ደስታ ነው። ተወልዶ ያደገው በማይጨው ከተማ ሲሆን ችግረኛ ቤተሰቦቹን ተሯሩጦ የሚያስተዳድራቸው እርሱ እንደሆነ ይናገራል። ወጣቱ የአሸባሪው ህወሓት ተንኮል ዘግይቶም ቢሆን እንደገባው ይናገራል።
ይናገራል። እነዚህ በሰው ደም የሚነግዱት የጁንታው ቡድን አባላት ቤተሰቦቻቸውን በጀርመንና አሜሪካ አንደላቀው ያኖሩም እኛንና ቤተሰቦቻችንን በማስጨነቅ ለትግራይ ሰራዊት 10 ሺህ ብር ወይም አንድ ልጅ አዋጡ ያሉ ያስገድዱናል። ወላጆቼ ደሃዎች ናቸው። 10 ሺህ ብር ማውጣት ስለማይችሉ እኔን እንደሚታረድ በግ ከቤት አስወጥተው ምሽግ ውስጥ ከተቱኝ። በቃ ዓለም ጨለመብኝ። ከዛም ከጓደኞቼ ጋር ተመካክረን እጃችንን ሰጠንም። ትግራይ ባሁኑ ሰዓት እናቶች የሚያለቅሱባት፣ አባቶች ልጆቻችሁን አምጡ እየተባሉ የሚደበደቡባት የሲኦል መንደር ሆናለች። ወጣት ወንድና ልጆች ያለፍላጎታቸው ወደ ጦርነት ተገዶ የሚማገዱባት፣ ሕፃናት በሕክምናና በምግብ እጥረት የሚሞቱባት ሆናለች። እጃቸውን በሰላም የሰጡ ታጣቂዎች ስለ መከላከያ ሰራዊቱ የተባሉትንና በተግባር ያዩትን እያነጻጸሩ ተናግረዋል። የህወሓት አመራሮች በየጊዜው እየመጡ ዋ ወደ ኢትዮጵያ መከላከያ ሰራዊት እንሄዳለን ብላችሁ ካሰባችሁ እነሱ በስለትና በገጀራ ነው የሚቆራርጧችሁ፣ ይገድሏችኋል። እጃችሁን ሰጥታችሁ ከምትገደሉ እየተዋጋችሁ ብትሰዉ ይሻላል ይሉናል። እኛ ግን በረሃብና በእነሱ ማስፈራሪያ እዚህ ከምንሞት ሄደን ከገደሉንም ይግደሉን ብለን ነው የመጣ ነው። ግን በጣም የሚገርመው የአገር መከላከያ ሰራዊቱ ሲያገኘን በክብር እንኳን ደህና መጣችሁ ወንድሞቻችን ናችሁ ብለው ትኩስ ዳቦ አብልተው ቀዝቃዛ ውሃ ጠጥተው ምኝታቸውን ሳይቀር ለቀው አስተኝተው ነው የተንከባከቡን። ለዚህም የመከላከያ ሰራዊቱን እናመሰግናለን ብለዋል። እውነትና ንጋት እንዲሉም ትነግ ህዝብን እያጭበረበረም በደሃ ደም እየቀለደ የሚኖርበት ዘመን አክትመዋል። ከህዝብ የሚደበቅ እውነታ አይኖርም ይለናል መከላከያ ሰራዊት በማኅበራዊ ትስስር ገጹ ባስተላለፈው መልእክትም። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።